ተከዜን ሰራን ያባይ ተፋሰስ ወንዝ ነው 4 ቢሊዮን ብር ነው የፈጀው ጣና በለስን ሰራን 7 ቢሊዮን ነው የፈጀው ይሄ ብር ግን ከአፍሪካ ልማት ባንክ ልናገኘው የነበረ እርዳታ ነው አስከልክለው ነው የቀረው ቢከለከልም ግን በራስ አቅም ሰራ ነው በተለያዩ ወቅቶች የኢትዮጵያ መንግስት ከፍተኛ ባለስልጣናት ታላቁን የኢትዮጵያ ዳሴ ግድብና ከግብጽ ጋር ያለውን ሁለንተናዊ ግንኙነት በተመለከተ የተናገሩትን ታሪካዊ መልእክቶች መለስ ብለን እንመልከት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በአንድ ወቅት ግብጽና ኢትዮጵያ ቅራኔ ውስጥ ቢገቡ እንኳን መለያየት አይችሉም ብለው ነበር There is no possibility of divorce. There's always some quarrel. But there is no possibility of divorce. So this is just one quarrel among many. በኢትዮጵያና በግብጽ መካከል በአባይ ጉዳይ ላይ ያለው ግንኙነት እንዴት አይታል አላቸው። አጭር መልስ ነው የሰጡት። በኢትዮጵያና በግብጽ መካከል ያለው ግንኙነት ፍቺ እንደማይፈቅድ ጋብቻ ነው የማይሆን ያሉት። ፍቺ እንደማይፈቅድ ጠንካራ ጋብቻ ነው ያሉት። አሁን ያጠበቀው መልስ ነው የነበረበት ጋዜጠኛው። እንዲህ አይነት ጠንካራ ፍቺ የማይፈቅድ ጋብቻ ከሆነ ግንኙነቱ ለምን ድነው ሳትስማሙ ግድብ ጀመራችሁ አላቸው። በጠንካራ ጋብቻ ኮ ፍቺ አይኖርም ማልኩ እንጂ ጭቅጭቅ አይጠፋም ማለት የወቅቱ የኢፌድሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝም በግድቡ ላይ ሙሉ መብት ያለው የኢትዮጵያ ህዝብ ብቻ ነው በማለት ባንድ ወቅት መናገራቸው ይታወሳል 40 ቢሊዮን እኛን ሸፍን 40 ቢሊዮን እናንተ ቻሉ የኛ መሐንዲስ ዛይ መደብ ከናንተ መሐንዲስ ጋራ በጋራ እናስተዳድረው አሉ ጠቅላይ ሚኒስትር ኃይለ ማርያም ኩዌት ነው ያላቸው ምንድነው ያሉት ይሄ ኮ የመንግስት ፕሮጀክት አይደለም የህዝብ ፕሮጀክት ነው ለድርድር የሚቀርብ አይደለም ማለት እሺ እንግዲያውስ በአቅማችሁ የምትሰሩ ከሆነ 40 ቢሊዮን ብር በላይ አትችሉምና ዝቅ አርጋችሁ ስሩት ግድቡን 145 ሜትር ቀርቶ 90 አድርጉት 6000 ቀርቶ 1400 ይበቃችኋል አሉ ሩብ እኮ ነው ያደርጉት በአቅማችሁ ይሄ ነው አሉ እኛ አቅማችን አናቀውም እንዴ እምሻልን እናናቀም እንዴ እነሱም ይነግሩን ነው በአማርኛ ምን ይባላል ሻሽ ያደምቃል ማቅ ያሞቃል የሚሻለውን ባለቤቱ ያውቃል ይባላል የሚሻለንን እኛ እናቃለን አልናቸው አሁን ወደ ድርድር መጡ የቀድሞው የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም በበኩላቸው የዳሴው ግድብ ግንባታ ሙሉ በሙሉ እንደተጠናቀቀ በአፋጣኝ ወደ ስራ እንደሚገባ መናገራቸው ይታወሳል አሁን ምንድነው ያመጡት ግድቡስ መሰራቱ አልቀረም ግን ውሃውን አትሙሉት ጥራቱ ይለቃሉ ዶክተር ቴዎድሮስ አድሃኖም ምንድነው ያላቸው ግድብ ሰርተን ውሃ ካልሞላን ምን ያደርጋል የቻይና ግንብ እኮ አይደለም የምንሰራው የውሃ ማመንጫ ኃይል ማመንጫ ግድብ ነው ብሏቸዋል የግብጽ ከፍተኛ ባለስልጣናት ከኢትዮጵያ ጋር ያላቸው ግንኙነት ምንም ችግር የሌለበት ለማስመሰል ጥረት አድርገዋል ነገር ግን በዚያ አፋቸው በኢትዮጵያ የውስጥ ጉዳይ ጣልቃ ስለመግባታቸው ይናገራሉ ሙርሲ ስልጣን ላይ እንደወጣ ቻይና ሄደ ቻይና ለህዳሴ ግድብ እርዳታ ትስጪልን እኛ አሁን ለህዳሴ ግድብ ዓለም ባንክም ውሰዱ ቢለን አንቀበልም ይሄ መንግስት ውሳኔ ነው ያለ እርዳታና ብድር መስራት እንደምንችል እናሳያቸዋለን ያለ ውጭ እርዳታ ኮ አድዋ ላይ ጣሊያንን አሸንፈናል የአፍሪካ የመጀመሪያው ነው ያለ ውጭ እርዳታ ደግሞ ይሄን ግድብ ለአፍሪካ ምሳሌ የሚሆንበት ሌላ ታሪክ እንሰራበታለን አይችሉትም ያሉ ሰዎች አንገታቸው ይደፋሉ እንጂ ከዚህ በኋላ እርዳታና ብድር ኢትዮጵያውያን አይቀበሉም ቻይና በአለም ትልቁ ግድብ ሰርታለች የሰባት ባንክ ብድር አለባት አሜሪካ ትልቁ ግድባቸውን የስድስት ኩባንያዎች ብድር ወስደው ነው የሰሩት አሜሪካ ስትበደር ቻይና ስትበደር ነው እኛ ለብድር እየሰራን ያለ ነው ናይልና የኮንጎ ቤዚን ዳይሬክተር ናት አንድ ጥይት ሳንተኩስ አላማችንን እያሳካ ነው ኢትዮጵያ ውስጥ አለች እያበጣበጥ ናቸው ነው አገሮች በሌሎች አገሮች የውስጥ ጉዳይ ጣልቃ የመግባት ጉዳይን በተመለከተ አለም አቀፍ ህግ የማይፈቅድ እንደመሆኑ መጠን ይህ ጉዳይ በ ጽኑ መረጃ በተረጋገጠ ጊዜ የዓለም አቀፍ ህግን ተከትሎ ያንን ትግል የማካሄድ ኃላፊነት ስላለብን ይሄንን አጠናክረን የምንቀጥል ይሆናል ይሄን አይተናል የኛዎቹ ግብጽ ይሄዱ የግብጾቹም እኛ ጋር ይመጡ ሬታ በአል ላይ እኮ ግብጻውያን አብረው ተሰልፈዋል አንደ ፎቶግራፍ ቆለ አንድ ይሄ ማይክሮፎን ሲቀማ የነበረው ልጅ ጋራ እንዲህ አድርገው እጃቸውን እኮ ፎቶ ተነስተዋል ሬታ በአል ደረጃ ድረስ መጥተው ማለት ነው በግብጽ አገር ያሉ ተቋማት አገራችንን ለማፈራረስ ከሚፈልጉ የጸረ ሰላምና ሽብርተኛ ኃይሎች ጋራ በመመሳጠር የሚያደርጉትን እንቅስቃሴ ተገቢ እንዳይደለ ለግብጽ መንግስት ለሚመለከታቸው አካላት በሙሉ በተደጋጋሚ አሳውቀናል
የግብጽ መንግስትን በሰጠን ምላሽ መሰረት እነዚህ ተቋማት የግብጽ መንግስት የማይቆጣጠራቸው ተቋማት በመሆናቸው በእኛ በኩል ከኛ ከግብጽ መንግስት ጋራ ቀጥተኛ ግንኙነት የሌላቸው ነው የሚል ዲፕሎማሲያዊ ምላሽ ተሰጥቷል። ለማንኛውም እነዚህ ተቋማት በግብጽ አገር ውስጥ የሚንቀሳቀሱ ተቋማት እንደመሆናቸው መጠን የግብጽ መንግስት እጁ የሌለበት ከሆነ እነዚህን ተቋማት በመቆጣጠርና በማስታገስ ህጋዊ እርምጃን በመውሰድ ነጻነቱን ወይም ገለልተኛ መሆኑን ማረጋገጥ አለበት የሚል አቋም በመያዝ ከግብጽ መንግስት የሚመለከታቸው አካላት ጋር ውይይት ያካሄደን ያለንበት ሁኔታ አለ። ነገር ግን የጀመርነውን የኢትዮጵያ ህዝብና የግብጽ ህዝብ የጋራ ጥረት በጋራ የመልማት ጉዳይ የህዝቦቹ ትስስር በአፍሪካ ህብረት ማቀፍም ሆነ በአጠቃላይ በአህጉራችን ክፋይ በሆኑ እንደ ኮሜሳ ባሉ መድረኮች ይሄንን ስራ አጠናክረን በመቀጠል ኢትዮጵያ በመርህ ላይ የተመሰረተ ዓለም አቀፍ ግንኙነት እና ለዓለም አቀፍ ህጎች ተገዢ መሆኗን የበለጠ የምናሳውቅበት ሁኔታ ይኖራል። ከዛ አልፎ ግን እኩይ ተግባር የሚፈጽሙ አካላትን ደግሞ የማጋለጥ ስራችን የሚቀጥል ይሆናል ማለት ነው። በርግጥ ጠላትን በስውር ሆኖ ብዙ ጊዜ ተሰውሮ ሊያጠቃ ይችላል። ጠላት ግልጽ ከወጣ በኋላ ግን የማጥቃት ኃይሉ ተዳከመ ነው የሚሆነው። ምክንያቱም በተገለጠ መጠን በዚያን ልክ ተፈላጊውን ምላሽ ለመስጠት መንግስት ይዘጋጃል። የግድቡ ግንባታ ከጥቂት አመታት በኋላ ይጠናቀቃል። ባለማችን ከሚገኙ ምርጥ የኃይል ማመንጫዎች ተርታም ይሰለፋል። የሐዋሳ ከተማን 32 እጥፍ የሚሆን መሬት በውሃው ይሸፈናል። ትንሽ ናት ምንላት ያለችው እሷናት። ከጫፍ እስከ ጫፍ 246 ኪሎ ሜትር ይሆናል። ከአዲስ አበባ ሻሸመኔ ማለት ነው። ለዚህ ለውሃ ትራንስፖርትም እንጠቀምበታለን። የግድቡ ግንባታ ፋይዳ ዘርፈ ብዙ ስለመሆኑም በተደጋጋሚ ተገልጿል። ጥቅሙ ከሀገር በዘለለም አህጉራዊ መሆኑ ታውቋል። የሀገሪቱ ህዳሴና ልማት ዋነኛ ማንቀሳቀሻ ይሆናል ተብሎም ተስፋ ተጥሎበታል። ንጹህ ታዳሽ የሆነ የኃይል ምንጭ በማምረት ለዓለምም አርአያ የምንሆንበት ነገር መፍጠር አለብን ነው። አሳ እናረባበታለን። 750 ሺህ ኩንታል አሳ ህዳሴ ግድብ ላይ ማምረት ይቻላል። ስደት ማቆም ይቻላል። የስራ ዕድል ሲፈጠር፣ ፋብሪካ ሲከፈት ስደት ይቀራል። ስለዚህ መብራት የራሳችን ህይወት ለውጠን በኤሌክትሪክ ውሃ መሳቢያ፣ በኤሌክትሪክ ወፍጮ፣ በኤሌክትሪክ ምጣድ ምድጃ አድርገን የሚተርፈን ስንሸጥ ደግሞ የጅቡቲ ወደብ፣ የኬንያ ወደብ፣ የሱዳን ነዳጅ የሚሸፍን ገቢ ከመብራት ሽያጭ እናመጣለን። 4000 ሜጋዋት በ21 ሳንቲም ለ24 ሰዓት ብንሸጥ 517 ቢሊዮን ብር ማግኘት ይቻላል። አሁን የኢትዮጵያ መንግስት በጀት እጥፍ ማለት ነው። የተወደዳችሁ የወቅታዊ ፕሮግራም ተከታታዮች የዳሴው ግድብ ላይ ያጠነጠነው የዛሬው ዝግጅታችን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ መልካም ሳምንት ይሁንላችሁ።